ሰላም ጤና ይስጥልን። ይህ የፈታ የምሽት መረጃ ነው። ዕለተ አርብ አመሻሹን በርካታ ጉዳዮች ተሰምተዋል። ለእናንተ ይመጥናል ያልናቸውን መራርጠን ይዘናል። በቅድሚያ ከመረጃው እናስተዋውቅ። የኦሮሚያው የኦነግ ሸኔ እንቅስቃሴ ጉዳይ እየተባባሰ ነው። ከዚሁ ጋር በተያያዘ በኦሮሚያ ኦነግ ሸኔ አንዲት ከተማ ላይ ጥቃት ለማድረስ እየገሰገሰ መሆኑ ታውቋል። በአቅራቢያዋ ያሉ ቤቶችንና የአርሶ አደሮች ክምሮች በእሳት እያጋዩ ነው። ተኩስ ድምፅም እየተሰማ ነው። ነዋሪዎች ሽሽት ላይ ናቸው። ከተማዋ ማናት? የደረሰንን መረጃ ወደ እናንተ ለማድረስ ይዘነዋል። ይኸው የኦነግ ሸኔ ጥቃት አገር አቀፍ ተቃውሞንም እየቀሰቀሰ ነው። ከዚሁ ጋር በተያያዘም መረረን ያሉ የደብረ ማርቆስ ነዋሪዎች ከተቃውሞ ሰልፍ በኋላ ዛሬ አድማ መጥተዋል። ስለተደረገው አድማ መረጃ እናደርሳለን። ባልደራስ በኦሮሚያ ያለው ግድያ በመንግስታዊ ተልእኮ እየተመራ ነው ሲል መግለጫ አውጥቷል። የኦሮሞ ፓርቲዎችን እሳት በማቀጣጠል ከሷል። የፓርቲውን ቃል ከመግለጫው ይዘናል። የምሽቱ ጥንቅራችን ወደ እናንተ ለማድረስ ከያዛቸው መረጃዎች መካከል አንደኛው በአዲስ አበባ ቦምብ ፈንድቶ ነዋሪዎችን ለጉዳት መዳረጉን የሚመለከት ይሆናል። ከ1.4 ሚሊዮን በላይ ክትባቶች መቀሌ ከተማ መግባታቸውን በተባበሩት መንግስታት ድርጅት ዩኒሴፍ ኢትዮጵያ አስታውቋል። ሙሉ መረጃውን ይዘናል። በህወሓት ከፍተኛ ጉዳት ደርሶበት የነበረው የወሎ የአለ ውሃ ድልድይ ከነገ ጀምሮ ለተሽከርካሪ ክፍት ሊደረግ ነው። በሰሜን ወሎ ዞን በጦርነት ምክንያት ፈርሶ ጥገና ሲደረግለት የቆየው የአለ ውሃ ወንዝ ድልድይ ተጠናቆ ክፍት ሊሆን መሆኑ ከባለሥልጣኑ የተሰማውን መረጃ እናሰማለን። በኦሮሚያ ክልል ባቢሌ ዝሆኖች መጠለያ የአካባቢው ነዋሪዎች በዝሆኖች ላይ ጉዳት ማድረሳቸውን ተከትሎ ዝሆኖችም ሰዎችን መግደል የጀመሩ መሆኑ ታውቋል። እነዚሁ መጠለያቸው እየተመነጠረባቸው ያሉ ዝሆኖች በአካባቢያቸው የሚያገኙትን ሰው አሯሩጠው በኩምቢያቸው ጠቅልለው ከግዑዝ ነገር ጋር አላትመው እየገደሉ ነው ተብሏል። ሙሉ መረጃውን ወደ እናንተ ለማድረስ ከያዝናቸው መረጃዎች መካከል አንዱ ነው። ቆይታችሁን ከእኛ ጋር እንድታደርጉ በአክብሮት እየጋበዝን ወደ መረጃው እናልፋለን። ኦነግ ሸኔ አቅጣጫውን ቀይሮ ወደ አንዲት ከተማ እየገሰገሰ ነው። ነዋሪዎች ሽሽት ላይ ናቸው። ቤቶች እየተቃጠሉ ነው። የወለጋው የኦነግ ሸኔ ጥቃት በቀጠለበት በአሁኑ ሰዓት በስተ ምስራቅ ሸዋ ደግሞ አዲስ እንቅስቃሴ ተጀምሯል። ይህ አደገኛ ቡድን በአሁኑ ሰዓት ወደ ምስራቅ ሸዋ የወለንጭቴ ከተማ እየተቃረበ መሆኑ ታውቋል። በኦሮሚያ ክልል ምስራቅ ሸዋ ዞን በምትገኘው በዚህችው የወለንጭቴ ከተማ ዙሪያ ቤቶች መቃጠላቸው ተሰምቷል። ከቃጠሎ አስከፊነት የተነሳም ነዋሪዎች በከፍተኛ ውጥረት ውስጥ መሆናቸውን ማወቅ ተችሏል። እንደ አዲስ ማለዳ መረጃ በርካታ ሕዝብ ከገጠር ቀበሌዎች ተፈናቅሎ ወደ ከተማዋ እየገባ ነው። በከተማዋ ዙሪያ በሚገኙ ቀበሌዎች የጸጥታ ችግር ከተከሰተ አምስተኛ ቀን መያዙንም ከመረጃው ለመረዳት ተችሏል። ቤቶች እየተቃጠሉ ያሉትም በሌሊት ነው ተብሏል። በተጨማሪም የተከመረ የጤፍ ጭድ እየተቃጠለ እንደሆነና የቤት እንስሳቶችም እየተዘረፉ ነው ተብሏል። ቃጠሎ በቀላሉ ሊበርድ ባለመቻሉም ድርጊቱ ወደ ከተማው እየተጠጋ መሆኑም ተጠቁሟል። ከወለንጭቲ ከተማ በቅርብ ርቀት ከፍተኛ የጥይት ተኩስ ድምፅ እንደሚሰማም ተነግሯል። ወገሬ ማርያም፣ ቡታ ደንቆሬና ቡታ ኩርፋ ከሚባሉ አካባቢዎች ከፍተኛ ቁጥር ያለው ህዝብ ተፈናቅሎ ወደ ከተማዋ መግባቱ የተነገረ ሲሆን ተፈናቃዮች ትምህርት ቤት ውስጥ ተጠልለው እንደነበር ተሰምቷል። ወደ አጎራባች የአማራ ክልል አካባቢዎች የሄዱ መኖራቸውም ተጠቁሟል። በአካባቢው ከፍተኛ የደህንነት ስጋት ተፈጥሯል። በተለይም በከረዩ አካባቢ መንገድ ላይ ዘረፋና እገታ መባባሱ ተመላክቷል። ከአንድ ሳምንት በፊትም በአካባቢው በሚሰራ የመንገድ ስራ ላይ ነበሩ ከ25 በላይ ሰራተኞች በኦነግ ሸኔ ታግተው እንደተወሰዱ ተነግሯል። ነዋሪዎቹ ቤታችንን ዘግተን ነው ወደ ከተማ የገባ ነው ያሉ ሲሆን እስካሁን መንግስት ምንም ባለማድረጉ ሰላምና ደህንነታችንን ሊያስጠብቅልን ይገባል ሲሉ ጠይቀዋል። ይህ በእንዲህ እንዳለ በዚሁ የኦነግ ሸኔ የአዲስ አበባ ጎጃም መስመር ግድያ የተማረሩት የደብረ ማርቆስ ነዋሪዎች መረረን ሲሉ ሰልፍ ወጥተዋል። አድማም እያደረጉ ነው። በጎጃም መስመር ወደ አዲስ አበባ በሚደረገው ጉዞ የኦነግ ሸኔ ኃይል ተጓዦችን እያገተና እያገደ ብሎም የማስለቀቂያ ገንዘብ ጭምር መጠየቅ ከጀመረ ዋላ አድር ብሏል። ከዚሁ ጋር በተያያዘም የአሽከርካሪዎችና የረዳቶች ግድያ ብሎም የተሽከርካሪዎች በጉዞ ላይ መቃጠል እንደቀጠለ ሲሆን የደብረ ማርቆስ ህዝብን በትላንትናው ዕለት የተቃውሞ ሰልፍን በማድረግ የመንግስት ያለ ብሏል። ወለጋ በገፍ ለተጨፈጨፉ ንጹሃን አማሮችም ድምፁን አሰምቷል። መረጃዎች እንዳመለከቱት ከሆነ የተቃውሞ ሰልፉ የተጀመረው አንድ በኦነግ ሸኔ የተገደለ የደብረ ማርቆስ ነዋሪ አሽከርካሪ ቀብር ስነ ስርዓት እየተፈጸመ በነበረበት ወቅት ነው። ከዚሁ ጋር በተያያዘም በዛሬው ዕለት በከተማው ያሉ ሱቆች አድማ የመቱ መሆኑን ከስፍራው የወጡ መረጃዎች አመልክተዋል። በቀጣይ መረጃ፣ በአዲስ አበባ በቦምብ ፍንዳታ በሰዎች ላይ ጉዳት ደረሰ። በአዲስ አበባ በአንድ ግሮሰሪ አካባቢ በፈነዳ ቦምብ በሰባት ሰዎች ላይ የአካል ጉዳት መድረሱን የአዲስ አበባ ፖሊስ አስታወቀ።
እንደ አዲስ አበባ ፖሊስ መረጃ ከሆነ በትላንትናው ዕለት ማለትም ህዳር 29 ቀን 2015 ዓ.ም ከምሽቱ 3 ሰዓት ገደማ በለሚኩራ ክፍለ ከተማ ወረዳ 9 ልዩ ስፍራው ጎሮ አካባቢ ዊኬር በተባለ ግሮሰሪ በረንዳ ላይ በፈነዳ ቦምብ በሰባት ሰዎች ላይ ከባድና ቀላል አካል ጉዳት ደርሶባቸዋል። ተጎጂዎች ህክምና እየተከታተሉ እንደሚገኙና ከፍንዳታው ጋር በተያያዘ ምርመራው መቀጠሉንም ፖሊስ ጨምሮ ገልጿል። ህገወጥ የጦር መሳሪያ ዝውውርን ለመቆጣጠር በተሰሩ ስራዎች ወደ አዲስ አበባ የገቡ የተለያዩ የጦር መሳሪያዎች በቁጥጥር ስር መዋላቸው ከዚህ ቀደም መገለጹ ይታወቃል ያለው የአዲስ አበባ ፖሊስ፣ ያም ሆኖ ጉዳቱ ደርሷል ብሏል። የቆሰሉ ሰዎች ያሉበት ሁኔታ ግን የታወቀ ነገር የለም። በቀጣይ መረጃ፣ ከ1.4 ሚሊዮን በላይ ክትባት መቀሌ ገባ። በትላንትና ዕለት ከ1.4 ሚሊዮን በላይ ክትባቶች መቀሌ ከተማ መግባታቸውን በተባበሩት መንግስታት ድርጅት ዩኒሴፍ ኢትዮጵያ አስታወቀ። ጋቪ ዘ ቫክሲን አሊያንስ ከተባለ የረዴ ድርጅት ጋር በመተባበር የቀረበው ይህ የክትባት ድጋፍ በትግራይ ክልል ለሚገኙ የተለያዩ የጤና ተቋማት መሰራጨቱ የተገለጸ ሲሆን ክትባቶቹ 50 ሺህ ለሚሆኑ ህጻናትና እናቶች መደበኛ ክትባት መስጠት የሚያስችሉ መሆናቸውን ዩኒሴፍ ኢትዮጵያ አስታውቋል። መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት ከፈረንጆቹ ዳር ወር አጋማሽ ጀምሮ 64,000 ሜትሪክ ቶን የምግብ እርዳታ ለትግራይ ክልል ማድረስ መቻሉን የተባበሩት መንግስታት ገልጿል። በተጨማሪም ከዚህ ቀደም ጤና ሚኒስቴር የጤና ባለሙያዎችን ወደ ክልሉ ልካለው ማለቱ የሚታወስ ነው። ይህ በእንዲህ እንዳለ የማይጨው ከተማ ኤሌክትሪክ አገልግሎት ማግኘቷን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክተር አቶ መላኩ ታዬ ለኢትዮጵያ ፕሬስ ድርጅት እንዳስታወቁት በትግራይ ክልል የኤሌክትሪክ አገልግሎት ተደራሽ ለማድረግ በተሰራ የተቀናጀ ስራ የማይጨው ከተማ በዛሬው ዕለት የኤሌክትሪክ አገልግሎት አግኝታለች። አገልግሎቱ በክልሉ ያሉ የመብራት አገልግሎት የተቋረጠባቸው ከተሞች ዳግም አገልግሎት እንዲያገኙ መጠነ ሰፊ ተግባራትን እያከናወነ እንዳለም ተነግሯል። ወደ ተከታዩ ርዕሳችን ስንሻገር ባልደራስ በኦሮሚያ ያለው ግድያ በመንግስታዊ ተልዕኮ የተመራ ነው አለ። የኦሮሞ ፓርቲዎችን እሳት በማቀጣጠል ከሷል። ባልደራስ ፓርቲ ዛሬ በኦሮሚያው ግድያ መግለጫ ያወጣ ሲሆን ከዚህ ቀደም በአማራ ተወላጆች ላይ በተካሄደው ጭፍጨፋ ኦነግ ሸኔ የተባለው ሽብርተኛ ቡድን ግንባር ቀደም መሆኑን የተናገሩት ነዋሪዎቹ አሁን ላይ ግን የኦሮሚያ ልዩ ኃይልም ተሳታፊ እንደሆነ በገሃድ በመናገር ላይ ይገኛሉ ሲል ግድያው ከአሸባሪ ቡድን አልፎ መንግስታዊ ሆኗል ሲል ተናግሯል። ምስራቅ ወለጋ ኪረም ወረዳ ከጭፍጨፋ የተረፉ የ19 ቀበሌ ነዋሪዎች 40 ኪሎ ሜትር በእግር ተጉዘው ነቀምቴ ጊዳ አያና ወረዳ መጠለላቸው ማረጋገጡን የገለጸው ባልደራስ ከሞት አምልጠው ነቀምቴ ጊዳ አያና ወረዳ የተጠለሉ ተፈናቃዮች በከፍተኛ ችግር ላይ መሆናቸውን ጠቅሰው አሁንም ለሕይወታችን አስተማማኝ ነገር የለም በማለት ስጋታቸውን ገልጸዋል ብለዋል። ዓመታትን ያስቆጠረው የአማራ ተወላጆች ጭፍጨፋ አሁንም ድረስ መፍትሄ ያላገኘው ጥቃቱ በኦህዴድ ብልጽግና መንግስት የሚመራ በመሆኑ እንደሆነ ገሃድ እየወጣ መጥቷል ሲልም ገልጿል። ምስራቅ ወለጋ ዞን የጊዳ ኪረሙ ወረዳ መቀመጫ በሆነችው ኪረሙ ከተማ የጸጥታ ኃይሎች ተጠርጣሪዎችን በቁጥጥር ስር እንዳያውሉ እንቅፋት ፈጥራቸዋል በሚል ሰበብ ታስረው የነበሩ ከ50 በላይ የሚሆኑ የአማራ ተወላጆች በጅምላ መረሸናቸውን ከጅምላ ጭፍጨፋ አምልጦ የወጡ የአይን እማኞች መናገራቸውን ሰምቻለሁም ብሏል። መግለጫው ሲቀጥል ከህዳር 9 2015 ዓ.ም ጀምሮ በከተማዋ አንደኛና ሁለተኛ ደረጃ ትምህርት ቤቶች ታስረው የነበሩ ከ50 በላይ የሚሆኑ እስረኞች ህዳር 20 ለህዳር 21 አጥቢያ በጅምላ መረሸናቸው አይዘነጋም። በህዳር ወር ብቻ በመቶዎች የሚቆጠሩ የአማራ ተወላጆች ሽብርተኛው ሸኔና የኦሮሚያ ልዩ ኃይል ተቀናጅተው ባካሄዱት ኢሰብአዊ ዘመቻ ዘግናኝ በሆነ ሁኔታ ህይወታቸው ተቀጥፏል። ከፍተኛ መፈናቀልም ደርሶባቸዋል። አማራን የመጨፍጨፍና የማፈናቀሉ አጸያፊና ዘረኛ ድርጊት የሚያስተባብሉና ስራዬ ብለው የሐሰት ዘመቻ የሚያናፍሱ በኦሮሞ ህዝብ ስም የተደራጁ ፓርቲዎች በተለይ የኦሮሞ ብሔራዊ ኮንግረስ፣ ሁለቱ ምክትል ሊቀመናብርትና የኦነግ የተለያዩ ክንፎች መሪዎችና እነሱ የሚቆጣጠሯቸው ሚዲያዎች መሆናቸው ይታወቃል ብሏል። የኦህዴድ ብልጽግና መንግስት ሽብርተኛ ብሎ ከፈረጀው ከህወሓት ቡድን ጋር በደቡብ አፍሪካ መደራደሩን ተከትሎ በኦሮሚያ ክልል የአማራዎች ጭፍጨፋ ተጠናክሮ መቀጠሉ የአደባባይ ክንውን ሆኗል ያለው ፓርቲው የኦሮሚያ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊ በቅርቡ ለሚዲያዎች በሰጡት መግለጫ መንግስት ከኦነግ ሸኔ የታጣቂ ሽብርተኞች ጋር እንደማይደራደርና ከአባ ገዳዎች ምህረት ጠይቀው እንዲገቡ እየተደረገ መሆኑን መግለጹ አይዘነጋም። ይህ አባባል የኦህዴድ ብልጽግና መንግስት በስውር ባሰማራው በሸኔ ላይ የሚጨክን ልብ የሌለው መሆኑን በግልጽ ያመለክታል ብሎታል። በተለይም በምስራቅ ወለጋና በአካባቢው ግድያና ዘረፋ አሁንም እየቀጠለ መሆኑን የሚገልጹት የጥቃቱ ሰለባዎች ከቤት ንብረታቸው ተፈናቅለው ሕይወታቸውን ለማትረፍ ነቀምቴ ጊዳ አያና ወረዳ ተጠልለው የሚገኙ ንጹሐንን መንግስት የመከላከያ ሰራዊትን ወደ ቦታው ድረስ ልኮ ከሞት እንዲታደጋቸው በተደጋጋሚ ቢጠይቁም አዳማጭ መንግስት ያላገኙ ስለመሆኑ በገሃድ መታየቱን ገልጿል።
የተለያዩ ጽንፈኛ የኦሮሞ ብሔርተኛ ፖለቲካ ድርጅቶች መሪዎች መንግስት ለምን ከሸኔ ጋር አይደራደርም በሚል ድርድር እንዲካሄድ እየገፋፉ ይገኛሉ። አማራ ኦሮሞን በቅኝ ግዛት ገዝቶታል በሚል የሐሰት ትርክት አስተሳሰባቸውን ያዛቡባቸውን የኦሮሞ ወጣቶች ፋኖ ወደ ኦሮሞ ክልል ገብቶ ግድያ እየፈጸመ ነው በሚል የሐሰት ዘመቻ በኦሮሚያ ክልል የኦሮሞ ተማሪዎች አመፅ እንዲቀሰቅሱ በመገፋፋት ላይ ይገኛሉ። በዚህም ዘመቻቸው የአመለካከት አምሳያቸው የሆነው ህወሓት በፋኖ ላይ የከፈተውን የሐሰት ውንጀላ በማጠናከር የኦህዴድ ብልጽግና መንግስት መከላከያ ሰራዊትን በፋኖ ላይ እንዲያዘምት በመቀስቀስ ላይ ይገኛሉ ሲልም በመግለጫው ባልደራስ ክስ አሰምቷል። እንደሚታወቀው በወለጋና በሰሜን ሸዋ አካባቢ ራሳቸውን ከህልውና ጥፋት እየተከላከሉ ያሉት በግፍ መገደልና መጠቃት ያንገሸገሻቸው የአካባቢ ነዋሪዎች እንጂ ከአማራ ክልል የተነሱ ፋኖች እንዳልሆኑ ይታወቃል። የፋኖን ስም ማጠልሸት የኦነግ ብልጽግና፣ የኦነግ የህወሓትና የኦፌኮ የቀን ተቀን ተግባር መሆኑ እየታየ ነው። ይህም እነዚህ ድርጅቶች ከአማራ የጸዳች ኢትዮጵያን እውን ለማድረግና በኢትዮጵያ ክስመት የትግራይና የኦሮሚያ ሪፐብሊኮችን ለማዋለድ ሲመሰረቱ ጀምሮ ይዘው የተነሱትን የፖለቲካ ዓላማ እስካሁን ድረስ እያራመዱት እንደሚገኙ የሚያሳይ ተጨባጭ ክንውን ያለው ባልደራስ ይህ አካሄዳቸው ህወሓት፣ ኦህዴድና ኦነግ የፖለቲካ ዓላማ አንድነት ያላቸው ጸረ ኢትዮጵያ ድርጅቶች መሆናቸውን ይመሰክራል ሲል አክሏል። ፓርቲያችን ባልደራስ በወለጋም ሆነ በሌሎች የኦሮሚያ አካባቢዎች ማቆሚያ በሌለ ሁኔታ እየተካሄደ ያለውን የአማራን ዘር የማጥፋት መንግስታዊ መር ዘመቻ በጽኑ እየተቃወመ የአማራው ማህበረሰብ ህልውናውን ከጥፋት ለመከላከል እያደረገ ያለው ተጋድሎ ተገቢና ህጋዊ መሆኑን በመግለጽ አገር ወዳድ ኢትዮጵያውያን በሙሉ ከጎኑ እንዲቆሙ ጥሪውን ያስተላልፋል ብሏል። ባልደራስ የዩኒቨርሲቲ መምህራን የጀመሩት የሥራ ማቆም አድማ ለመብታቸው መከበር እያደረጉት ያሉት ተቃውሞ ህጋዊና ሰላማዊ በመሆኑ ከጎናቸው የሚቆም መሆኑን ለመግለጽ ይፈልጋል ያለም ሲሆን እንደዚሁም በአዲስ አበባ ውስጥ በሚገኙ ትምህርት ቤቶች ህገ መንግስቱ ከሚደነግገው ውጪ ኦህዴድ ብልጽግና አዲስ አበባን ለማዋጥ ባለው ጽኑ ፍላጎት ተማሪዎች ከፍላጎታቸው ውጪ የኦሮሚያ ክልል ባንዲራ እንዲሰቅሉና የኦሮሚያ ክልልን መዝሙር በግድ እንዲዘምሩ የማድረግ እንቅስቃሴ በጽኑ እያወገዘ ወላጆችና ተማሪዎች ይህንን ከህግ ውጭ የሆነ ተግባር ለመቃወም በሚያካሂዱት ሰላማዊ ተቃውሞ እንቅስቃሴ እንደ ሁልጊዜውም የባልደራስ ፓርቲ ከጎናቸው የሚቆም መሆኑን ይገልጻል ሲል መግለጫውን ደምድሟል። በቀጣይ መረጃ የአላውሃ ድልድይ ከነገ ጀምሮ ለተሽከርካሪ ክፍት ሊደረግ ነው። በሰሜን ወሎ ዞን በጦርነት ምክንያት ፈርሶ ጥገና ሲደረግለት የቆየው የአላውሃ ወንዝ ድልድይ ከነገ ጀምሮ ለተሽከርካሪ ክፍት እንደሚሆን የኢትዮጵያ መንገዶች አስተዳደር አስታወቀ። ድልድዩ በአዲስ አበባ ወልዲያ መቀሌ መንገድ ላይ ከወልዲያ ከተማ በቅርብ ርቀት የሚገኝ ነው። ባለፈው ዓመት መጨረሻ በአካባቢው በነበረው ጦርነት ምክንያት በመፍረሱ ከአገልግሎት ውጭ ሆኖ ቆይቷል። ሁለት ጊዜ አፍርሶት የነበረውም የህወሓት ታጣቂ ቡድን ነበር። ድልድዩ የሚሰጠውን አገልግሎት ለመመለስ የኢትዮጵያ መንገዶች አስተዳደር ከ55 ሚሊዮን ብር በላይ በሆነ ወጪ ጥገና ሲያደርግ ቆይቶ ማጠናቀቁን ገልጿል። 109 ሜትር የሚረዝመው የአላውሃ ድልድይ ጥገና በመጠናቀቁ ከነገ ቅዳሜ ጀምሮ ወደ አገልግሎት እንደሚገባ ታውቋል። ድልድዩ የመሸከም አቅሙ 40 ቶን በመሆኑ ከባድ ተሽከርካሪዎች ተደራርበው እንዳይገቡበት ማሳሰቢያ ተሰጥቷል። ወደ መጨረሻው መረጃችን ደረስን። በኦሮሚያ ባቢሌ ዝሆኖች ሰው እየገደሉ ነው። በኦሮሚያ ክልል የባቢሌ ዝሆኖች በአካባቢው ማህበረሰብ መኖሪያቸው እየወደመና ጥቃት እየደረሰባቸው መሆኑን ተከትሎ እነሱም ማህበረሰቡን እያጠቁ እየገደሉ መሆኑ ታወቀ። የባቢሌ ዝሆኖች መጠለያ ኃላፊ ለቢቢሲ እንደተናገሩት እንስሳቱ በሰው ልጆች ላይ ካደረሷቸው ሞትና ጉዳቶች በተጨማሪ ዝሆኖችም በሰዎች እየተገደሉ ነው። ኃላፊው አደም መሐመድ ሰዎች ወደ ዝሆን መጠለያው በህገ ወጥ መልኩ በመግባት መስፈራቸው በሰውና በዝሆኖች መካከል ግጭት እየፈጠረ በሰዎችና በዝሆኖች ላይ ሞት እያጋጠመ ነው ብለዋል። የባቢሌ ዝሆኖች መጠለያ በኦሮሚያ ክልል በምስራቅ ሐረርጌ ዞን ባቢሌ ወረዳ የሚገኝ ሲሆን የተመሰረተው በአጼ ኃይለሥላሴ ዘመነ መንግስት በ1962 ዓ.ም እንደነበርም ዘገባው አስታውሷል። በኦሮሚያና በሶማሌ ክልሎች መካከል በሚገኘው በዚህ መጠለያ በአሁኑ ወቅት እስከ 350 የሚገመቱ ሎክሶዳንታ አፍሪካና የሚባል ዝርያ ያላቸው ዝሆኖች የሚገኙ መሆኑም ታውቋል። ኃላፊው በዚሁ ማብራሪያቸው ስለ ዝሆኖቹ መገፋት ሲናገሩ ከቅርብ ጊዜ ወዲህ ሰዎች በመጠለያቸው በብዛት መስፈር ጀመሩ። ዝሆኖች ተገፍተው ሁለት ሸለቆ ውስጥ እየኖሩ ነው። አሁንም ሰዎች ወደ ሸለቆቹ እየገቡ ደን እየመነጠሩ ማረስና ቤት መስራት ጀመሩ። በዚህ ምክንያት የሰውና የዝሆን ግጭት ጨመረ በማለት አቶ አደም መሐመድ ያለውን ሁኔታ ለቢቢሲ አስረድተዋል። ሰዎች ወደ ዝሆኖቹ የመኖሪያ አካባቢ ዞታቸውን እያሰፉ በመሄዳቸው በተፈጠረው ግጭት ከ2014 ወዲህ በእንስሳቱ አማካይነት ለህልፈት ከተዳረጉት ሰዎች በተጨማሪ 15 ዝሆኖች መገደላቸውን ኃላፊው ገልጸዋል።
ለዝሆኖቹ ሞት ዋነኛ ምክንያቱ ለእርሻ መሬት ማስፋፋት ሲባል በሰዎች መገደልና እንስሳቱ በሚገጥማቸው የምግብ እጥረት ምክንያት በሚፈጠር ረሃብ ከመሆኑ በተጨማሪ ለጥርሳቸው ሲባልም የሚገደሉ ዝሆኖች እንዳሉ ተናግረዋል። በዝሆኖቹ መጠለያ ውስጥ ሰፍሮ ያሉ ሰዎች ደግሞ ከእንስሳቱ ጋር በሚፈጠር ግጭት በሚደርስባቸው ጥቃት ሕይወታቸው እንደሚያልፍ አቶ አደም ገልጸዋል። ዝሆኖቹ ግጭት በሚፈጠርበት ጊዜ በኩምቢያቸው በማንሳት ወደ ላይ አርቀው ሰዎችን አፈናጥረው ስለሚወረውሩ ሰዎቹ ከመሬት ጋር ክፉኛ ስለሚጋጩ የአብዛኞቹ ሕይወት ለእልፈት ይዳረጋል። ዝሆኖቹ በሰዎች ላይ ከሚያደርሱት ጉዳት ባሻገር ሰው ሰራሽና ተፈጥሯዊ በሆኑ ምክንያቶች የዝሆኖቹ የራሳቸው ሕልውናም አሳሳቢ አደጋ ላይ መውደቁን ኃላፊው ለቢቢሲ ገልጸዋል። ለዚህም በአሁኑ ወቅት ከ3000 የማያንሱ ሰዎች ወደ ዝሆኖቹ መጠለያ መግባታቸውን በመጥቀስ ይህም ሕገ ወጥ አደንና የመኖ እጥረት የፈጠረው ረሃብ ለዝሆኖቹ ደህንነት ከፍተኛ አደጋ ሆኗል ይላሉ። ዝሆን በቀን እስከ 40 ኪሎ ሜትር ርቀት ተጉዞ 200 ሊትር ውሃና ከ250 እስከ 300 ኪሎ ግራም የሚመገብ እንስሳ በመሆኑ ለደህንነታቸው ሲባል መጠለያው ለእንስሳቱ መኖሪያነት ብቻ መተው እንዳለበት አቶ አደም አጽንኦት በመስጠት አሳስበዋል። ሰዎች ወደ መጠለያው እየገቡ ዝሆኖች ላይ ይጮሃሉ የሚሉት አደም ዝሆን ጩኸት ስለማይወድ አካባቢውን ጥሎ እንደሚሄድም ይናገራሉ። ዝሆን ከተጨነቀ ከተረበሸና ምግብ ካጣ እንደ ልቡ ስለማይራባ ሳይረበሽ በሰላም እንዲኖር መጠለያው ከሰው ነፃ መሆን አለበት። በዚህ ሁኔታ በመጠለያ ውስጥ ያሉት ዝሆኖች ቁጥራቸው እየቀነሰ ከመሆኑ በተጨማሪ በየዓመቱ ከ10 እስከ 12 ዝሆኖች እየሞቱ በመሆናቸው ብዛታቸው እየቀነሰ ይገኛል ሲሉም ኃላፊው አክለዋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።